ኢትዮጵያ መቶ ሙሉ የሚፈሱ ትላልቅ ወንዞች እንዲሁም ሃይቆችና ለኤሌክትሪክ ኃይል ማመንጫና ለመስኖ የተገነቡ ግዙፍ ግድቦች ባለቤት ናት። እነዚህ የውሃ መገኛዎች የሀገሪቱ አሳ ሀብት ምንጮች ናቸው። ከነዚህ የውሃ አካላት ወደ 94000 ቶን አሳ ሊመረጥ እንደሚችል የቅርብ ጊዜ ጥናቶችን ዋቢ ያደረገ የግብርና ሚኒስቴር መረጃ ያመለክታል። ከሃይቆች የሚመረተው አሳ ለገበያ እየቀረበ ለከተሞች ፍጆታ የሚውል ሲሆን የወንዞቹ ደግሞ በገጠሩ ህብረተሰብ ለምግብነት ይውላል። የአሳ ሀብቱ በስፋት በሚገኝባቸው የሀገሪቱ አካባቢዎች የሚኖረው ማህበረሰብ የአሳ ምርቱን ለምግብነት ብቻ ሳይሆን ለገበያ በማዋል በገቢ ምንጭነቱም ይጠቀምበታል። ሆኖም ግን አገሪቱ ካላት እምቅ አቅም አንጻር የአሳ ሀብትን ከማልማትም ሆነ ለምግብነት ከመጠቀም ጋር ተያይዞ ሰፊ ክፍተት ይስተዋላል። ለአብነትም አገሪቱ በአመት 94000 ቶን አሳ የማምረት አቅም ቢኖራትም በአሁን ወቅት ግን እየተመረተ ያለው ከ60000 ቶን ያነሰ በታች መሆኑን የግብርና ሚኒስቴር መረጃ ያመለክታል። ላብነትም አገሪቱ በአመት 94000 ቶን አሳ የማምረት አቅም ቢኖራትም በአሁን ወቅት ግን እየተመረተ ያለው ከ60000 ቶን በታች መሆኑን የግብርና ሚኒስቴር መረጃ ያመለክታል። ይህ በመሆኑም በግብርናው ዘርፍ በ10 አመቱ የልማት እቅድ የምግብ ዋስትናን ለማረጋገጥ ልዩ ትኩረት ከተሰጣቸው ዘርፎች ውስጥ የአሳ ሀብት ልማት አንዱ ነው። በዚህም በእቅድ ውስጥ አሳም በአይነት በጥራትና በብዛት በማልማት ምርትና ምርታማነትን ለማሳደግ የሚያስችል አቅጣጫ የተቀመጠ ሲሆን በወንዞችና በተፈጥሮ ሐይቆች ብቻ ሲከናወን የቆየውን የአሳ ልማት በየአካባቢው ለአሳ ልማት የሚውሉ ሰው ሰራሽ ኩሬዎችን በማዘጋጀትም እየተሰራ ይገኛል። በሐረሪ ክልል ድሬ ጠያራ ወረዳ ከ2000 በላይ አርሶ አደሮች በአሳ ግብርና ስራ ላይ የተሰማሩ ሲሆን ግብርናቸውን የሚያከናውኑበት የኩሬ መጠን በአማካኝ ከ5 እስከ 6 ሜትር ስኩዌር ነው። ለአሳ ግብርናው የሚጠቀሙት ቆሮሶ የተባለ የአሳ ዝርያ ሲሆን አብዛኛው ገበሬ የአሳ ግብርናውን ከመስኖ ከሰብልና ከሆልቲካልቸር ጋር አጣምረው የሚሰሩ ናቸው። የአሳ ስራ በቅርብ ዓመታት ነው የተጀመረው። ሲጀመር በትንሽ አርሶ አደሮች ላይ ግብርና ቢሮ ከአረማያ እዚህ የአሳ ዘር አምጥቶ በጣት ለሚቆጠሩ ገበሬዎች ለነሱ ነው የተሰጠው። አሁን ግን ዞረን እንዳየ ነው በ2000 ሸራ በላይ ውስጥ ተሰራጭቶ ነው ያለው። ይሄም ሊስፋፋበት የቻለው አንዱ ምክንያት ይሄ ቆርሶ የሚባለው የዚህ የአሳ ዘር ቶሎ ይራባል። ቶሎ በመራባቱ ብዙ ዘሮች አሉ እዛ ውስጥ ማለት ነው። ስለዚህ ገበሬው በትናንሽ ዋጋም እና በስጦታ መልክም እየተዋሰ እየተቀባበሉ ወደ 2000 ምናምን ሸራ ውስጥ አደረሱት። ስለዚህ በትንሽ ሰዎች ላይ የተጀመረው እዚህ ላይ ደርሰዋል። ያው እንዳየነው አያድግም እንጂ ብዙ ነው ጫጩቱ። ስለዚህ በእንዲህ አይነት መልኩ ነው ተስፋፍቶ እዚህ ደረጃ የደረሰው። በእኛ ቢሮ በኩል ለአርሶ አደር የምናደርገው አንደኛ ጫጩት አቅርቦት ነው፣ ሁለተኛ የግንዛቤ ማስጨበጫ ነው፣ ሶስተኛ ደግሞ የጫጩት የአሳ መያዣ መረብን አቅርበን ለወረዳ ሰጥተናል። የወረዳ ባለሙያ አለ። የወረዳ ባለሙያ በሞተር በየቤቱ እያደረሰ እያስተማረ ይገኛል። በእኛ ጋር ጫጩቶችን እናቀርባለን ለአርሶ አደሩ ከሸራ ወደ ሸራ ማስተላለፍ የአመጋገብ ለአርሶ አደሩ አመጋገብ ስልጠና ይሰጣቸዋል። በሙያተኞች እየመጡ ከቢሮ የሚመጡ ሙያተኞች አሳውተን አመጋገብ ስልጠና እንሰጣቸዋለን። አዎ፣ አንደኛው የግንዛቤ ስራ ነው። ግንዛቤ በቀላል ዋጋና እንዲሁ በተውሶ በስጦታ መልክ እንዲሰጡና እንዲዳረስ የማድረግ ስራ ነው አንደኛው ስራ። ሁለተኛው ስራ ያደጉ ይሄ ብዙም አያድግም ግን በተወሰነ ደረጃ ያድጋል። እነዚህ ያደጉት እንዴት እንደሚያዝ የነሱ መያዝ እና ካወጡ በኋላ ደግሞ እንዴት እንደምታረድና እንዴት እንደምጠብሱት ያን በሰርቶ ማሳያ በአራት ደረጃ በአራት ቀበሌ ላይ ሰርተን አሳይተናል። እንዴት እንደምታረድ እንዴት እንደሚቀማ እንደሚያዝና ከዛ ደግሞ እንዴት እንደሚበላ ያበላሉ። ምኑ በፎቶም የተደገፉ አሉ። አራት ቀበሌ ላይ የሰርቶ ማሳያ ስራ ሰርተናል ማለት ነው። አመተቱ ባለ የገሌ ጊዜ ቢሻን ባፍኑ ረኮ ቢሻን ይራይ
يوها چگر نبربن يهن چگر لمقرفم يوها گرواد قفرن بموتات بشرا مسنو لرش عصرات شمتاكم جمبرنال كغزي بوهالام يقبرنا بالميو چن مكر بمسمات كرش عصرات شن قون لقون عصا لمن عنا ربان بميلتان ساستر يجمبرنو يرش عصرا عهون زيدا رجل عيد رسول يغشرا قدا غنقين يبودا قرطو ميتا نفيني قيسا غيني يجو يبرنا نوخاني كجبرنا بيروح يتسد أن نجاج وتبى متجن عسان يمسنو سران بمننا كنا ونبت شراوست إيا ربان النجني لنا الربابون بتملكتهم كجبرنا بعلم يوش بكل سلت أنا تسد تونال إسانو أسرع فرطاني تبى كبرة دبرس كيرة والمورادي مجرد دم ما تيكس بودا ترى أدخل وينه قام نبى لوهنه يا أصل ماربات راون بهولة جاجوتنا يجمعنا، أهون لاي عندما تعود أزيد رجع درسوان. في ديا خيسر نجع، إذا بودك بس تجاجي رسا غوني في وثما ولا راي. وان كنا قافي قلوا نا عرما يلافني. كبار بنيا يا شاس راتشين بتشماري، أصل ماربات راسن جمر، أمس جاجوتوش، كارما هاي قستنا. أهون لاي عندما تعود يترابونا. أزيك أدم قلت الناس وسجزاو تتن بل ثنا لقبي ما تتن شتنا ترى لم وسدين لي هذا بابني يعني جرا أكاس باسني አሳ በውሃ ውስጥ የሚኖር በስንጠበ የሚተነፈስ ለመንቀሳቀስ የሚረዱ ኩንፎች ያሉት ደመቀስቃዛ እንሰሳ ነው። ብዙ የአሳ ዝርያዎች እንቁላል በመጣለ የሚራብ ሲሆን እንደ ዝርያቸው አይነትና የሚጥሉት የእንቁላል መጠንና ብዛትም ይለያያሉ። በድሬ ጠያራ ወረዳ ለእርሻ ስራ በታቆሩ አንስተኛ የውሃ ኩሬዎች ውስጥ በብዛት እየረባ ያለው ቆሮሶ የተሰኘ የአሳ ዝርያዎች የዳበሩ እንቁላሎችንና ወዲያው የተፈለፈሉ ጫጩቶቹን በአፋቸው በመያዝ እንክብካቤ ስለሚያደርጉ አንስተኛ የእንቁላል ቁጥር ይጥላሉ። በአብዛኛው ከ800 እስከ 1000 ሊደርስ የሚችል እንቁላል ይጥሉ ይችላሉ። ከአሳ ስነ ህይወታዊ ባህሪ ሌላውና መታወቅ የሚገባው የአሳ ምግብና አመጋገብ ነው። አሳዎች እንደ ዝርያቸውና እድገታቸው ደረጃ የሚመገቡት የምግብ አይነት ይለያያል። በአብዛኛው አሳዎች በጫጩ ደረጃ እያሉ የፕሮቲን ይዘቱ ከፍ ያለ የምግብ አይነት መመገብ ይፈልጋሉ። ስለሆነም በሃይቆች በተፈጥሮ ከውሃ ውስጥ የሚገኙ ጥቃቅን የውሃ ውስጥ እንስሳቶችን ሲመገቡ በዘመናዊ የአሳ አረባብ ዘዴ ደግሞ በተፈጥሮ የውሃ አካሎች የሚገኙ ጥቃቅን የውሃ ውስጥ እንስሳቶችን በሰው ሰራይ ዘዴ በማሳደግ መመገብ ወይም በፕሮቲን ይዘቱ ከፍተኛ የሆነ የተመጣጠነ የአሳ መኖ አዘጋጅቶ መመገብ የግዲላል። በአጠቃላይ አሳዎች በአይነ የማይታዩ የውሃ ውስጥ እጽዋትንና እንስሳዎችን እንዲሁም ደግሞ የውሃ ውስጥ ጥላጥሎችንና አሳንም ይመገባሉ። እነኚህ ዝርያ የተመረጡት ቴላፒያ ወይም ቆሮሶ ነው የምንባለው። ይሄ ዝርያ የመረጥንበት ምክንያት ማለት ነው በቀላሉ ጫጩት ማግኔት እንቻላለን። አንድ እናት ከ800 እስከ 1500 ጫጩት በአንድ ጊዜ ይጥላል። ሁለተኛ ደግሞ እንተንም አየር ንብረቱንም አቋቁሞ የትም ቦታ ማራብ የሚያራባ ዘር ነው። ለዚህ የዝርያ ለአርሶ አደር በጣም ተመራጭ ነው። አሁን አርሶ አደሩ አንደኛ ኮምፕሌን የሚያደርግብን ይሄ የአሳ ዘር አያድግም ትንንሽ ብቻ ነው የሚሆነው ብሎ ይሄ ኮምፕሌን ያደርጋል። ግን በጥናትም እንደተረጋገጠው በጂኦሜን ብረን ውስጥ በጣም አስማሚ ሆነው ለዚህ የቆርሶ የሚባለው ዘር ጂኦሜምብሬን ውስጥ ይመቸዋል ይራባል ግን አያድግም። አሁን ይሄን ገበሬው ይሄን ግንዛቤ እንዲይዝ ማድረግ ነው። ሁለተኛው ይሄ አያያዝና ለሱ ደግሞ የሚያስፈልጋቸው ምግቦች አሉ። እነዛውን ቤት ውስጥ እንጀራ የሚሰጠው አለ ዳቦ የሚሰጠው አለ ቤቱ ያፈራ ነው እያበሉት ያሉት።
بنيا درجة منا ببيرو درجة ثمت أتاني مقف لذي أصحاب يما كرب سرا عندهم يفعلوا جبنا نزين بنات بيتعرفوا أصحاب تلمات أزي بلاي تصفافتو كبريهم تتكامي هنا عندهم وردا لا يالو تثمالاي إسكما كرب من قدر سوي عندي بلا مدرك لزاولو سلمنا ربط إيه يزرنا يسوم يجيب بدأ موساينا معلم أنتني يا تو بيت أفرعون نو من زاد أشوا بتلين روز دابونا إنجرا النابل أشوا لين روز هذه سنين أفلف خنوان كنا يا أسا قبرنا مالت أسام بوها أكالوستيج أمرو لأسا أرغت مراباتنا تينا يمياس بلغوتن بمغرب بمنكباكبنا بمكوتاتر أساني ماربات زدينو يه يا أسا عرباب زدي كتفترو يوها أكالوش لمسالي كايكوشنا ونزوشي كمي مرتو يميليو بمرت هيداتو بتلايا يملكنا درجة يسو انكبكابي يالبت مهونونو يه يا قبرنا عينت بأهاغور أكفنا بالماكف درجة كفتنياون يا عالم يمكب أقربوت كمي أبركتو زرفوش عندوشيون بيا عامتوم إرغتي ياسايه يكينيال بتلايم يا أسا قبرنا بهايكوشنا ونزوش يالون يا أسا حابت كمان منعمل يادنال هايكوش بليلوبت إنا أسا بالتلم مدباجو بوتاوش أسا لتتكاميوش لماستواوكنا تتكامين ديونو كماسجال إنا تجمماري قبي كمفتر أقوايا يتجاوتي اللومينا كفتنيانو ياو ندعتامي زي بكر بنو يجمعرنا علو كاس قبوا أو تطال تتكامو يتتكامو تجا سنال عندنا لا يدري تيارها بجات كروبنا متطوعة هي نشاط قلنا مكرونة نا باستا كعكتها ما يشم بدالو النزيل جوج بيتوس تيتم تاتنا مجباه عنيو هي مكانشارنا مبالو النزي نجاروش لجوج لا انداي كسر قولي لقولي قبرنا سرام من دالة يا أتكلت فرا يا أتكلت سرام من يالة زي جو من برينوست عسا ما تمر عند هتمت أنا يا لما تروفات يا مجب ماد بالو زالاي لزي يا قبر اللي جوج دم تاوك أو عسا بروتين هاينو لزي اللي جوج لعلم كنجر بري أي مرون دون وراشوا لما درك تلك فائدة نيالله مالنا بس دي صرف ما سمارتو عندنا يمكب واسطنا لما رجعت أصحاب بدام وسائل نقرنو especially الناتو كنا للجوش أسا بالانس دايت من لولو كمكب كلهم عينات مكبوش من ناقنيو نترى نعروش ندالو أساو كبلان كلنا من نعرين دبلان كوترا. ولتنا يارمو إيه لا أسا سايون لا إيريجيشن نو نسو متكاموت. منهم كوستي سايوتو مالتنا. زيوس أسا ماربا تشيلالو. سوستنا ياو مجي باتشو ببرة أيفلكو. يبيتوس تعرف رافيا لا سومي كان مزاتوت. ولتنا يارمو ألجيال. شراو استم فطرو معناتنو الگيو ليلا گيزي ارسو ادرن واون شفنو ياسچگرال اسون الگي اسا من ناربا كونا اساو لمگبنت يتتكمال تكمو ين ميبال نگر علم اسا ماربات بتام ما تكمالو يگبيات سسرت يتوسن چگروس بينورو ارسو ادرو ورس برسو نو ميكفافلو Jadi kata mahu stok kami jadi lek, harus bersa cunu sih, harus bersa cunu misha satu. Larsuat dorus bersunu sih aja mikir bor. Handi nyawa gabri. Pasai ni mengger no intinya lelak skau. Kini gabriat sesuruh bahasa fibikat,
እንትኑ ማስፋት እንደሚቻል ይተመናል ፋይዳ ታዱራ ተምቀበሰይተ ኛቹ ዳፊስ ፋይዳኒ ቀባ ሸራን እንኒ ከሰጅሩኩኒ በመጀመሪያ ያለው ጠቀሜታ ለምግብነት ይጠቅመናል ከዚህ በተጨማሪ ለመስኖ የምንጠቀመው ውሃ ውስጥ ያለውን አልጌ አሳዎቹ ስለሚበሉት የውሃ ሞተራችንን ከብልሽት ታድጎልናል ሁሉም ማንቀቡ የጮኸይ እንኒ ከሰጅሩቱ ሁሉም ማቀቡ ፋይዳን ሳከና ኛቹ ዳፊስ ፋይዳ ቀባይ ማጋላ ትንዴ ሲነለክ ነው ከህዝብ አመለካከት የተነሳ አሳ ለምግብነት የሚውልበት ሁኔታ ውስን መሆኑ ይነገራል። ይህም በመሆኑ በአመት የነፍስ ወከፍ የአሳ አመጋገብ ደረጃም በአማካይ ከግማሽ ኪሎ ግራም አይዘለም። ይህም ዓለም ከደረሰበት 21 ኪሎ ግራም ጋር ሲነጻጸር እጅግ ዝቅተኛ መሆኑን መረጃዎች ያሳያሉ። የአሳ አመራረት ሂደቱም ቢሆን አሁንም ከዘልማዳዊና ባህላዊ አሰራር ብዙም እንዳልወጣ ያሳያል። በሀገሪቱ የአሳ ሀብት በስፋት እያለ ሀገሪቱ አሁንም የአሳ ምርት ውጤቶችን ከውጭ ሀገሮች እያስገባች ትገኛለች። መረጃዎች እንደሚጠቁሙትም እንደ አውሮፓውያን አቆጣጠር ከ2014 እስከ 2018 ባለው ጊዜ ውስጥ የተለያዩ የአሳ ምርቶችን ከውጭ ለማስገባት 77 ሚሊዮን ብር ወጪ ተደርጓል። ይህም በሀገር ውስጥ በዘርፉ ስራዎች ስላለመሰራታቸው አንዱ ማሳያ ተደርጎ ሊወሰድ ይችላል። በ2015 ወደ 600 ሸራ ውስጥ ትራንስፈር እናረጋለን ብለን አቅደናል። እስካሁን ባሳለፍነው 6 ወር አፈጻጸም 150 ሸራ ውስጥ ትራንስፈር አድርገናል ማለት ነው። በሰፊው ትራንስፈር ለማድረግ አንደኛ በተመጣጣኝ ዋጋ ለራሳቸው እንዲሸጡ፣ ሁለተኛ ጫጩቱ እንዳየነው በጣም ማት ነው። በስጦታ መልክ ራሱ አንድ 5-6 ፍሬ ቢሰጣጡ ሌላው ጋም እንደዛው ይራባል። እዚህም ቀደም እንደሰማነው 4 ነው 5 ፍሬ ነው ያመጣነው እሱ ነው እንደዚህ ያደገው አሉ። ስለዚህ ይሄን አዌርነስ ፈጥረን የዌርነስ ከተፈጠረ በኋላ ባሉ ወደ 8956 ሸራዎች ነው ያሉት በዚህ ወረዳ ማለት ነው። እነዚህ ሸራዎች ውስጥ በቶሎ ማዳረስ እንችላለን ማለት ነው። ግንዛቤ ሲንፈጥር በቢሮ ደረጃም በጣም ማት ጫጩት ያላቸው ሰዎች በተመጣጣኝ ዋጋ ቢሮ ገዝቶ ለገበሬም ለማደል ፕሮግራም እንደተያዘ ከቢሮም ሰምተናል። ስለዚህ እኛም አውሳደሩን በራሱ እንዲገዛና በስጦታ መልክም ለራሳቸው እንዲሰጡ ብዙ ግንዛቤ ስራ እየሰራ ነው ማለት ነው። አሁን በአብዛኛው አሁን ቆንጆ ስራ እየተሰራ ያለው ይሄን ነገር ለማብዛት እየተሰራ ያለው ስራ ወርዳም የተመደቡ መኪኖች ነበሩን። በነዛ መኪኖች ከአንዱ ሸራ እንደወጣ በፈጣን ወደ ሌላ ሸራ መገልበጥ አለበት። መንገድ ላይ በውሃ ይዛቸው ስትሄድ የመሞት እድል አላቸው። ስለዚህ ያንን አንዳንድ ድጋፍ ቢደረግ ሁሉቱን የማስፋፋት ስራ መስራት ይቻላል ያምናለሁ። ትኩረት ሰጠን ከምንሰራበት ብራንች አንደኛው አሳ ነው። በዚህ ዙሪያ ሰፊ ስራ ለማስራት አቅደን እየተነሳን ነው። እኛ ያልደረሱ እስካሁን ያላገኙት አርሶ አደሮችም ዝርያ ማሻሻያም ከፌደራል ጋር ተገናኝተን ዝርያውንም እዚህ የሌሉ ዝርያዎችም ለማምጣት ዝግጅት ላይ ነን። ያቹሌ ገሩ ዲለሳ ካፍተ ኩሌን ሞበርሲሰኒ አሳ ማስከሪያ ስለሌለን ሸራ ውስጥ እያወጣን በመጠቀም የተቸገር ነው። የሚመለከተው አካል ይሄንን ችግር ተረድቶ ድጋፍ ቢያደርግልን መልካም ነው። ወሙይሳን ባሰን ከነሙ ወካታት ቴዎሪሰኒ አሁን ላይ አሳውን አውጥተን እየተቀመን ያለነው በባህላዊ መንገድ ነው። የሚመለከተው አካል ሳይንሳዊ መንገድ ቢያስተምረን መልካም ነው ላለው ተንሙ ያዲ መታከኝ ያዲ ንቲያው ጅር
كهزب كتر مجمع مرغار تايزو عند بيت سب بنوكسو كف غبي يميزو مريت متن كيزيو دكيزي ياشكولو كولا يغنيال باونو غزي نبسو كف اماكان يبيت سب يرشا مريت متن 0.8 هكتار ونوال مريت فلاغي وطات يبرت سب كفل يجمر ميدون تكتروم يمريت الباو كتر كيزيو دكيزي ياشاقبا يغنيال باندان دكتر مابر سبوچ مريت البا يونو بيت سبوچ كتر يا اكبابيو نواري غماش يحل مرسون عنداند طناتوچم ياملاكتالو بوطيتوم بابزانيو مابرسب زند يبيتسبن ابالات ببقي هونيتانا بزلاقينت ممبغب عالمچالم بماسكتل يمغب واستنا چگر بماسكتل لاي يغنيال كزي انصارم يي يمري مبطاتس چگر بغتر وبرت سبلاي بقطاي لياسكتل يميچلو چگر يكفا مونون كغنزابيس بماسكبات تمر ياسا غبرنان كليلوچ يغبرنا اسراوچ غار بماقناجت بتنش مري لاي باند گيزي ليگني يميچل يمرت عينتل لمچمر يتدرگ ያሉ ትሮቶችን አጠናክሮ መቀጠል ያስፈልጋል።